ፍጥረት ሁሉ ያድነቀ
ልብሱን እንዲያስጌጥን በረድኤት በፍቅር እባክን አትለየን። መላክ ሰላምነ ሊቀ መላእክት ዑራኤል መላክ ሰላምነ ሊቀ መላእክት ዑራኤል ሰአድ ወሰልፍ ህርያነ አይርቅ ተሎተነ ቅድመ መንበሩ ለመድኃኒ ያለ ሰአድ ወሰልፍ ህርያነ አይርቅ ተሎተነ ቅድመ መንበሩ ለመድኃኒ ያለ ብርሃን ዑራኤል ሆይ አትለየ መራይ ብርሃን ዑራኤል ሆይ አትለየ ምርጫ ብርሃን በረድኤት ጥላ ስርነ ፈጣን ንስር ሆይ ነምረት ፈጣን ንስር ነው ለምህረት ሰውን ለማዳን ሰውን ለማዳን የማይዘገይ መላክ ሰላምነ ሊቀ መላእክት ዑራኤል መላክ ሰላምነ ሊቀ መላእክት ዑራኤል ሰአድ ወሰልፍ ህርያነ አይርቅ ጸሎተነ ቅድመ መንበሩ ለመድኃኒ ያለ ሰአድ ወሰልፍ ህርያነ አይርቅ ጸሎተነ ቅድመ መንበሩ ለመድኃኒ ያለ ሰአድ ወሰልፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ እና የእመቤታችን ቅድስት ድንግል ማርያም ፍቅር የበዛለት ሰው ምንኛ የታደለ ነው። የጅማሬም የፍጻሜም ባለቤት የሆነው እግዚአብሔር የተመሰገነ ይሁን። አሜን።